ሰላም ናችሁ? ቀናችሁ እንዴት ነው? ዛሬ በዚህ ቪዲዮ ላይ ኢትዮ ቲክቶክ የሚባለውን አፕሊኬሽን እንዴት እንደምትጭኑት፣ እንዴት አጠቃቀሙ እና ማይ ሆነስት ኦፒኒየን ትክክለኛ ኦፒኒየን ነግራችኋለሁ። አፕሊኬሽኑ ከፕሌይ ስቶር ላይ ማግኘት ትችላላችሁ፣ ዳውንሎድ ማድረግ ትችላላችሁ። ያው ፕሮሚስ እንዳረጉት ባረጉት መሰረት ያው አንድ ላይክ ስታገኙ አንድ ብር ነው። ሶ በሳምንት 100,000 ላይክም ካገኛችሁ ዩል ጌት 100,000 የኢትዮጵያን ብር ማግኘት ትችላላችሁ። ይሄ ነው ፕሮሚስ ያረጉት። አልጎሪዝም ደግሞ እንዴት ይሰራል? እንዴት ነው ቪዲዮዎችን ዲስ ፎር ኤግዛምፕል ሁለት ፕላትፎርሞችን ኮምፔር አድርጌ ያሳያችኋለሁ። የመጀመሪያው ዩቲዩብ እና ቲክቶክን ኮምፔር ካረጋችሁት ዩቲዩብ ላይ ላይክ ለማግኘት ዳት ማች ዲፊካልት አይደለም። ዩቲዩብ ላይ ደግሞ ቪዲዮ ፖስት ሳረጉ ሜቢ ከአንድ ሳምንት ከአንድ ወር በኋላም ከአስር ቪው በላይ ላይክ አይደለም ምላችሁ ቪው በላይ ላታገኙ ትችላላችሁ። ነገር ግን ቲክቶክ ላይ ያለው አልጎሪዝም የሚጠቀመው አልጎሪዝም ቲክቶክ ላይ የሚጠቀመው አልጎሪዝም እና ዩቲዩብ የሚጠቀመው አልጎሪዝም የተለያየ ከመሆኑ አንጻር ቲክቶክ በጣም ሾርት ቪዲዮዎችን ስለሚጠቀም ሞር ሰዎች ሞር እይታ ይኖራቸዋል። ኤኒዌይስ የአልጎሪዝሙ ሌላ ቶፒክ ነው፣ በሌላ ቪዲዮ እንመጣለን። እንዴት ነው አልጎሪዝሙ የሚሰራው፣ እንዴት ነው የሚከፍለው፣ ያከፋፈሉ ሁኔታ እንዴት ነው የሚለውን በዚህ ቪዲዮ ቀጥታ የማሳያቸው ይሆናል። ትንሽ ግን ኦቨርቪው ነግረውናል። አከፋፈሉ ሁኔታ የሚሆነው በአንድ ላይክ አንድ ብር ብሏል። ዊልሲ እናየዋለን። ሆነስት መጨረሻ ላይ ደግሞ የኔን ኦፒኒየን ነግራችኋለሁ። ያው መጀመሪያ ኢሜይል እናስገባለን። ኢሜይላችሁን ምናልባት ቨሪፊኬሽን ኮድ ስለሚልክ የምትጠቀሙትን ኢሜይል ቢገባ የተሻለ ነው። biniambain@gmail.com gmail.com አስገባለሁ። የይለፍ ቃል እዚህ ጋር ታስገባላችሁ። የይለፍ ቃል ሚንስ ፓስ። ትንሽ አንዳንድ ጊዜ አማርኛ ወርዶች ትንሽ ኮንፊውዝ ያደርጋል። ፓስወርዳችሁን ካስገባችሁ በኋላ ቀጥታ ይግቡ የምትለዋን ክሊክ እናደርጋለን ማለት ነው። ምናልባት ይሄ ሎጊን የምታደርጉበት ኦፕሽን ነው። ሎጊን ይግቡ ማለት አይ ቲንክ ላንጉጅ ኦፕሽን አለው፣ እንግሊዘኛ ያደርገዋለሁ። እንደምታዩት ሎጊን ነው። ምናልባት አካውንት ከሌላችሁ ደግሞ ሳይን አፕ ማለት ይኖርባችኋል ማለት ነው። ስለዚህ እኔ ለዚህ ፐርፐስ ስል ሳይን አፕ አድርጌ ያሳያችኋለሁ። እንደ አዲስ ሳይን አፕ አድርጌ ያሳያችኋለሁ። ቢኒያም ፈርስት ኔም ደን ኢሜይል እዚህ ጋር ይጠይቃል። ቢኒያም አይ ቲንክ አንድ ሌተር ተሳስቻለሁ። ቢኒያም ዶት ቤን አት ጂሜል ዶት ኮም ኮም ኢሜላችሁን ካስገባችሁ በኋላ የይለፍ ቃል እዚህ ጋር ታስገባላችሁ። የይለፍ ቃሉ ሚኒመም 6 ካራክተር መሆን አለበት። የይለፍ ቃል ካስገባችሁ በኋላ ቀጥታ ሳይን አፕ የምትለዋን ክሊክ ታደርጋላችሁ። ምናልባት ሰርቨራቸው ፋስት ከሆነ ኦር አይ ዶንት ኖ ዋት ዊል ሃፕን። ኦኬ ገብቶልኛል። ሎጊን እንዳረግም አልጠየቀኝም። አሮ ነው ሆም ፔጅ እና ሴቲንግ ነው ያለው። ምንድነው ስቴቱን ካሚንግ ሱን። ሴቲንግ ላይ ደግሞ ሎግ አውት የሚለው ኦፕሽን ነው ያለው። ዛት ኢዝ በጣም በጣም ዲስአፖይንቲንግ ነው። በጣም በጣም ዲስአፖይንቲንግ ነው። ይሄ ፕሌይ ስቶር ላይ አፕሎድ ሊደረግ የማይገባው አፕሊኬሽን ነው። ሊትራሊ ምንም የለውም። አንድ ሰው ያው ፕሌይ ስቶር ላይ ከመጫኑ በፊት አይ ቲንክ ትንሽ ስራ መስራት አለበት። ዲስ ኢዝ ላይክ ነቲንግ። ምንም እዚህ ላይ የምታገኙት ነገር የለም። ኢቭን ሎጊን ይስራም አይስራም አላውቅም። ሎግ አውት አድርጌ በአካውንት አሁን ክሬት ባረኩት አካውንት ሎጊን ላርግ አላርግ ፎር ሹር ሎጊን አያደርግልኝም። ሆም ፔጅ እና ሴቲንግ ብቻ ነው ያለው። በጣም ዲስአፖይንቲንግ ነው። በጣም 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 አዝኛለሁ። ያው ኔጌቲቭሊ ማሰብ አልፈልግም። ነገር ግን እንደምታዩት ትገባላችሁ፣ ትወጣላችሁ። መግባትና መውጣት ብቻ ነው የምትችሉት ማለት ነው። ይሄ ምንም ፐርፎርም ያደረገው ነገር የለም። አክቹዋሊ እነሱ ፕሮሚስ ያደረጉት በጣም ላርጅ ነገር ነው፣ ትልቅ ነገር ነው ፕሮሚስ ያደረጉት። ፔመንት ሲስተም ብዙ ነገር አለው። ነገር ግን እዚህ ላይ እንደምታዩት ደግሞ ምንም የተሰራ ነገር የለም። ብዙ ፕላትፎርሞች መጀመሪያ እንደ ቤታ ወይም ደግሞ እንደ ዴሞ በሚለቀቁበት ጊዜ ብዙ ፊቸሮችን ይዘው ነው የሚመጡት። አትሊስት እዚህ አፕሊኬሽን ላይ ትንሽ ነገር እንኳን ዩዘሩ ሳይን አፕ ካረገ በኋላ አትሊስት ኢቭን ፕሮፋይሉን ቢውልድ ማድረግ የሚችልበት መንገድ ላይክ ቢኖር የተሻለ ነው። ፕሮፋይላቸውን ቢውልድ አድርግተው ጀስት ትንሽ አይ ዶንት ኖ ይሄኛው በጣም የልጅ ጨዋታ ታውቃላችሁ፣ ምንድነው የሚባለው ከፈረሱ ጋሪው ቀደም አይነት ነገር ነው። ብዙ ነገር ፕሮሚስ አድርገውላል፣ ነገር ግን ምንም ሊትራሊ ይሄ ነገር ጭራሽ ፕሌይ ስቶር ላይ አፕሎድ መደረግም የሌለበት አፕሊኬሽን ነው። ፕሮሚስ ወጥተው ሰው ሊናገርበት የማይችልበት ወጥቶ እንደዚህ እንደዚህ ያስበናል ተብሎ ራሱ ሊነገር የማይችል ነው። ኔጌቲቭሊ ማሰቤ እንዳይሆን ማለት ነው። ነገር ግን ያለውን ነገር ነው ፋክቱ ነው የምነግራችሁ። ኢቭን ኦዲየንሱን አትራክት የሚያደርጉበት ወይ ደህና ነገር ሊፈጥሩ ይገባል ማለት ነው። ኦዲየንሱ ወደ ኢትዮ ቲክቶክ የሚመጣበት አንድና አንድ ሪዝን ፔመንት ብቻ መሆን የለበትም ማለት ነው።
አግሪመንት መሆን ብቻ የለበትም። ሌሎች ፕሮሚሲንጎች፣ ሌሎች በጣም ብዙ ፊውቸሮች እንዲ ያለው ሚል ፊውቸሮች እንፈልጋለን። ይሄ አፕሊኬሽን ገና አይሮ ነው፣ በጣም ዲሳፖይንቲንግ ነው። ሞር ደግሞ ከወደፊት አፕሊኬሽኑ የሚያለውን ፕሮግረስ በዚሁ የዩቲዩብ ቻናል ፎሎአፕ አድርጌ ፖስት ማድረግላችሁ ይሆናል። ላይክ ማድረግ እንዳትረሱ። ሆነስት ኦፒኒየን አጌን፣ ከሬቲንጉ በጣም አሪፍ ነው ፕሌይ ስቶር ላይ። እኛም ደግሞ እንደ ተጠቃሚ ብዙ ማወቅ የሚገባን ዲቴል የሆኑ ነገሮች አልተነገሩንም። ጀስት ፔመንት ሲስተሙን ብቻ ነው የነገሩን፣ ሌላ ምንም የተነገረን አልጎሪዝሙ እንዴት ነው የሚሰራው ኢቭን እሱም ዳት ማች አያስፈልግም መናገር፣ ግን ያው አስፈላጊ ነው። ኤኒዌይስ ብዙ ያልተነገረን ነገር አለ፣ ብዙ የማናውቀው ነገር አለ። ይሄ እንደ አፕሊኬሽን ቢውልድ ተደርጎ መጥቶ እዚህ የሚቀመጥበት እንደዚህ ፕሮሚስ እንደዚህ ገብተናል፣ መጀመሪያ ትንሽ ስራውን ሰርተው ቢናገሩ የተሻለ ነበር። ኤኒዌይስ ፕሌይ ስቶር ላይ ገብተን ደግሞ ሬቲንጉ ምን ያህል ነው የኔን ሬቲንግ ስትካላችሁ፣ 3 ሬቲንግ ሰጥቻለሁ። 3 ሬቲንግ የሚያሰጥም አይደለም፣ ሊትራሊ 0 ሬቲንግ ነው የሚያሰጠው። ግን ያው ለእናንተ ይሄንን ካልኩኝ ለነሱ ደግሞ ሞቲቬት ለማድረግ ያህል 3 ስታር ሬቲንግ ሰጥቻቸዋለሁ። ወደፊት ደግሞ እያየን 4-5 እያለን እንጨምራለን ማለት ነው። አፕዴት የምናደርገው ነው ማለት ነው ይሄ ሬቲንግ። ኮመንቱንም በዚሁ መልኩ አፕዴት የምናደርገው ይሆናል። ነገር ግን ከመሄዴ በፊት አፕላይ በጣም አሪፍ ሬቲንግ ነው ያለው፣ 4 ምናምን ያለው። አንዳንድ ኮመንቶችን በጣም ካስደነቁኝ አንዱ ኮመንት እንደምታዩት 4.4 ነው ሬቲንጉ ማለት ነው። ቬሪ ናይስ አፕ ኪፕ ኢት አፕ ምናምን ፉል ስታር ሰጥቷታል። ነገር ግን ሪሊዚንግ ቤታ ቨርዥን ደዝ ኖት ቢን ዳት ጀስት ሜኪንግ ሎጊን ፔጅ ኢት ሚንስ ሰምቲንግ። ያ ቤታ ቨርዥን በሚለቀቅበት ጊዜ ትንሽ እንኳን የሆነ ይሄ ሊትራሊ ምንም የለውም፣ በጣም አስቀያሚ ነው። ያው ዲሞቲቬት ለማድረግ ሞራላቸውን መንካት አልፈልግም። እዛ ላይ 3 ሬቲንግ የሰጠው ስለዚህ ነው። ነገር ግን ትክክለኛ እንደ ሶሻል እንደ ኮንተንት ክሬተር ይሄ ነገር መጀመሪያ መውጣት የለበትም። ትንሽ ነገር እንኳን ቢሰራ አሪፍ ነው። እንደምታውቁት አብዛኛው ሰው 5 ሬቲንግ ነው የሰጠው። ጀስት 5 ሬቲንግ የሚሰጡት በእርግጠኝነት ፕሮሚስ ያደረጉትን ነገሮች ኮንሲደር በማድረግ ነው። አንድ ላይክ አንድ ብር አይዶን ነው እንዴት በምን መንገድ መክፈል እንደሚችሉ አላቅም። ኤኒዌይስ ሆነስት ሬቲንግ ነው። የእናንተን ኦፒኒየን ደግሞ ከታች ዲስክሪፕሽን ስር ላይ ማነው ኮመንት ሴክሽን ላይ ድሮፕ አድርጉልኝ፣ ማወቅ ፈልጋለሁ። አፕሊኬሽኑ ሊንክ ከዲስክሪፕሽን ስር ላይ ድሮፕ አድርግላችኋለሁ። ገብታችሁ ቼክ አውት ማድረግ ቻላችሁ። ምንም የለውም ሊትራሊ። ነገር ግን አዲስ ነገር ሲመጣ አፕዴት ማድረጋችሁ ይሆናል። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም።